ግንቦት ወር መጀመሪያ ላይ 1990 ዓ.ም የሻቢያ ወረራ በማድም አካባቢ ተፈጸመ። ግንቦት 18 ቀን 1990 ዓ.ም ከጧቱ 12 ሰዓት ላይ የቴሌቪዥን የፕሬስ የኢትዮጵያ ሬዲዮና የሬዲዮ ፋና ጋዜጠኞች ተገናኘን። በሁለት መኪኖች ከአዲስ አበባ ወደ ሰሜን ግንባር በጎጃም በኩል ጉዞ ተጀመረ። ቁርስ ገብረ ጉራቻ መሳፍን ወቶ ሰላም ከተማ ደረስን። ዳንግላ ላይ ሻይ ከጠጣ በኋላ ከፊታችን የነበረው መኪና ቆመና የጋዜጠኞችን ቡድን የሚያስተባብረው የኢትዮጵያ ዜና አገልግሎት የሥራ ኃላፊ የነበረው አቶ አዲስ ካሱ ሾፌሩን አስወርዶ እሱ በሾፌሩ ቦታ ሲለዋወጥ ተመለከትናቸው። ከዚያ እኛን የያዘው መኪና አሳልፏቸው ሄደ። ባህር ዳር እንደደረስን ከኋላችን የነበረው መኪና አልመጣም፣ በጣም ዘገየ። ከእኛ በኋላ የሚመጡት መኪናዎችን አሽከርካሪዎች ስንጠይቅ መንገድ ላይ ተገልብጠዋል እኮ አሉ። እንደገና ወደ ኋላ ተመለስን። እንደተባለው መኪናው ተገልብጧል። መኪናው ክፉኛ ተጎድቷል፣ በሰው ላይ ግን መጠነኛ ጉዳት ነው የደረሰው። ተመስገናል። መኪናውን ከተገለበጠበት አንስተን የእኛ መኪና እንዲጎትተው በማድረግ ባህር ዳር ከተማ ገባን። የተገለበጠውን መኪና ካቆምን በኋላ መጠነኛ ጉዳት የደረሰባቸውን ባለሙያዎች ሆስፒታል ወሰድናቸው። ከሌሊቱ 7 ሰዓት አካባቢ ወደ ማረፊያችን ሄድን እያለ ይቀጥል። እንግዲህ ትላንትና በተለይ ለየት ያለ ቀን ነው ብዬ አስባለሁ። በርካታ መጽሐፍት ለአንባቢያን ደርሰዋል። ቀደም ሲል የአንዱዓለም አባተ ያጸደ ልጅ መጽሐፍ ይዘን ቀርበን ነበር። አሁን ደግሞ ባልደረባችን ጋዜጠኛ ዘሩ በላይ ለእናንተ ለአንባቢያን ያደረሰው ያልደነዘ ስለት ከተሰኘው መጽሐፍ ላይ ነው እንግዲህ የተወሰኑ ገጾችን ለእናንተ ያደረሰው። መጀመሪያ እንኳን ደስ አለህ ልበል እንጂ እንኳን ደስ አለህ ትልቅ ነገር ይመስለኛል። ረጅም ጊዜ የፈጀ መጽሐፍ ነው እና እንደዚህ ደግሞ ታትሞ ለአንባቢ ሲደርስ ትልቅ ነገር እንደሆነ ስለተሰማኝ ነው። ጋዜጠኝነትና አሁን ደግሞ ወደ ስነ ጽሁፉ የሚቀራረብ ነገር አለው ይመስለኛል። ምን አገዘ? ጋዜጠኝነት ራሱ እኮ ጸሐፊነት ነው። የእኛ ችግራችን ያው ዶኩመንቴሽን ላይ ችግር ስላለብን በደንብ አድርገን ከመነሻው ጀምሮ እስከ መጨረሻው ስለማንዝ ነው እንጂ ጋዜጠኛ ሁልጊዜ ማስታወሻና እብሩ የሚያርፍ አይደለም። አብዛኛዎቹ ጸሐፊዎች ብታያቸው ከጋዜጠኝነት የመጡ ናቸው። ብዙዎቹ መረጃ መያዝ እስከቻልን ድረስ መጻፍ እንችላለን። ትልቁ ፈተና ግን የመስነድ አቅማችን ደካማ መሆን ነውና ድሮ ነባሮቹ ቀደም ያሉ ጸሐፊዎች ብታያቸው እኛ ሀገር እኮ ያሉት ብዙዎቹ ጋዜጠኞች ናቸው። መረጃ ይይዛሉ፣ ይሰነዳሉ፣ ከዛ ለህዝብ ያቀርባሉ። እኔም ያቅሜን ያህል ለመሞከር ነው እንጂ ጋዜጠኛ ጸሐፊም ሆኜ አይደለም። ግን ሙያው እንድጽፍ ያደርግሻል። በዛ ደግሞ ይሄ መጽሐፍ ለሚቀጥለው ትውልድ ቢያንስ የተወሰነ ፍንጭ ይሰጣል። የጋዜጠኝነት ሙያን ለሚያው ሰዎች ከእኔ የገጠመኝ ተሞክሮ ሌሎቹ ጋር እንዳይመጣና እንዲያውቁት ቅድሚያ ጥንቃቄ እንዲያደርጉ እንዲማሩበት ይማሩበታል ብዬ አፌ ሞልቼ ባልናገርም ግን የተወሰነ ሀሳብ ያገኙበታል ብዬ ስለማስብ ለሰው ባስተላልፈው ይጠቅማል ከሚለው የተጻፈ ነውና ለዚህ ነው መነሻ የሆነ። ያልደነዘ ስለት ይላል እና ለየት ያለ ርዕስም ያለው ነው። ምን ለማለት ታስቦ ያልደነዘ ስለት ተባለ? ይሄ መጽሐፍ ግለ ታሪክ ነው። በነገራችን ላይ የኔ ታሪክ ከልጅነት እስከ አሁን ድረስ አሁን ወደ 57 ዓመት እየሆነ ነው ያለው እና ይሄን ሂደት ነው የሚያሳዩ። በዚህ ሂደት ላይ በርካታ ውጣ ውረዶች አጋጥሞኛል። ከልጅነቴ ጀምሮ በስራ ላይ ባጋጠመኝ ነገር ሁሉ የሚያጋጥሙኝ ስለቶች አሉ። እነኛ እንቅፋቶች ለማለፍ የምችልባቸው የራሴ መንገዶች እጠቀም ነበር። እነኛ ስለቶች አላስቀሩኝም። እኔ ግን እየተሳልኩ እየተሻሻልኩ ከወንበሬ ላይ ወንበር አለ በነገራችን ላይ እዚህ ላይ አይተሹ ይሄ ወንበር አለ። ይሄ ወንበር ምንድን ነው? እኔነቴን አስጠብቄ እየተጓዝኩ ነው። ከወንበሬ አልተነቃነኩም። ራሴ ሰውነቴን ይዣለሁ። የእኔ ስለት አልደነዘም። ስቲል እየሰራሁ ነው ያለሁት። ለወደፊት 30 ዓመት አሁን በጋዜጠኝነት እዚህ ሰርቻለሁ እዚህ ቤትና ያ 30 ዓመት ለእኔ ምንም የሰራውበት አይመስለኝም። ምክንያቱም ያጋጠሙኝ ነገሮች በርካታ ቢሆኑ ተስፋ አልቆረኩም። ተስፋ የሚያስቆርጡ በርካታ ችግሮች ያጋጥሙኛል። በዚህ መጽሐፍ ላይ ሰዎች አንብበው ሊረዱ ይችላሉና ያም ሆኖ ስለቱ ስላልደነዘ ባለመድነዙም እዚህ ላይ በወንበሬ ላይ እና በክብሬ ላይ ነው ያለሁት። እንደ ሰው እየቀጠልኩ ነው የሚል ሀሳብ ነው ያለው። እስቲ እንደው የህይወት ታሪክ በራሱ በባለቤቱ ሲጻፍና ሰዎች ደግሞ ሲጽፉት የተለያየ ነገር ይኖረዋል እና ራሱ ሰው ለምሳሌ ዘሩ የራሱን ታሪክ ለአንባቢያን አቅርቧል እና ምንድን ነው ያለው ነገር? ምን ያስጨንቅሻ መስለሽ? አንዳንድ ጊዜ የራሴን ታሪክ ራሴ ስጽፈው አጋን ነው ይሆን የሚል ስጋት ይመጣብኛል። ለእኔም ያስቸገረኝ ነው። በነገራችን ላይ ይህ መጽሐፍ ከጀመርኩት በጣም ረጅም ዓመት ሆኖታል። ሳነሳ ስጥለው ከ97 እስከ 2010 እንደሆነ ያነጠቁ ሳነሳ ስጥለው ነው እና ይሄ ደግሞ ሰዎች ካዩት በኋላ ግን
ጥሩ ሐሳብ ነው ጥሩ የኔ አርታዮች ካዩት በኋላ የተሻለ ነው ብሎ ከረገ ስለነገሩ ነው እንጂ እንደኔ ሐሳብ አንደኛ ራሴን አጋነኝ ይሁን የማይገባኝን ስም ሰጥቼ ይሁን የሚል ስጋ ስለነበረኝ ያ ነው ትልቁ ፈተና እንደውም በራስ የራስ ታሪክ መጻፍ እኔ እነዚህ ይመስሉኛል ማጋነን ይመጣ ይሆን ሰው ምን ይለኛል አንዳንድ ነው ያስቀራቸው ነገሮች አሉ በርካታ ነገሮች ነው እንደ ሀገርም ዘሩ ምናልባት የግለ ታሪክ በሀገራችን ብዙም የለም አሁን ደውም በተወሰነ መልኩ እየተለመደ መጥቷል ያለ መጻፋችን አንዱም ራሳችን ስለ ራሳችን እንዴት እንናገራለን የሚል አጉል ባህል ልበለው ምክንያቱም እኛ ራሳችንን ታሪክ አልተናገርን እኛ ስለ ራሳችን ስላለፍንበት መንገድ ካላሳወቅን ማንም ሊጽፍልን ሊናገርልን አይችልም እና ይሄ ይመስለኛል አንዱ በጣም ትክክል እስማማለሁ ምክንያቱም ያንቺ ያልሽው ነገር ነው እኛ ካልጻፍ ነው ማንም አሁን አብዛኛው ሰው አሁን በእግር ኳስ ላይ ብታይ የእግር ኳስ ተጫዋቾች አሰልጣኞች ታሪካቸውን ይጽፋሉ እናነባለን እነሱ የውጭዎቹ ማለት ነው እኛ ሀገር ደግሞ አሁን የተለመዷሉ የተወሰኑ ሰዎች እየጻፉ ናቸው ያሉት ይሄ ግን እንደው ደፍረን ካልገባን በስተቀር ይሄ ፍርሃት ይሄ ይሉታ የሚባል ነገር ስለመጣ ስላለ ያ ነው የሚያስቸግረን እንጂ እንዳልሹ የራሳችን ታሪክ ራሳችን ብጽፈው አንደኛ በራሳችን ሲሆን የተሻለ የሚያሸራርፉ ነገሮች ይኖሩታል የሚሸራርፉት ነገሮች ደግሞ በምትሞልባቸው ሰነዶች ካሉሽ መሙላት ትችያለሽ እና ራሳችን ለመጻፍ ግን መበረታታትና መነሳሳት ያለብን ይመስለኛል በጣም ደስ ይላል ምናልባት ከጋዜጠኝነት ካሁን ጋዜጠኝነት ብዙ ምን ቀደም ሲልም ያነበብካቸው ገጾች የሚያሳዩን ብዙ ቦታዎች ላይ መውጣት መውረድ አለ ጦርነቶች ላይ ሄዶ መዘገብ አለ ብዙ ነገር ይኖራል እና ጋዜጠኞች እንዲጽፉ ምትለውም ታስተላልፈው መልእክት ካለ እኔ ረጅም ጊዜ ነው ያሳለፍኩት በዚህ በኢትዮጵያ ቴሌቪዥን በዜና ክፍል ነው ያሳለፍኩት ዜና ክፍል በጣም ርጫ ይበዛበት ከፍተኛ ፈተና ያለበት በሀገር ውስጥም ከሆነ ውጭ ስቴጅም ፕለስ በሀገር ውስጥም ነው በሰላምም በጦርነትም እኔ ባድመ ጦርነት ላይ በሰፊ ተሳትፍ ያለው የመነሻ የመጀመሪያ ዘማች ጋዜጠኛ ነው እዛ ቦታ ላይ ያየናቸው የነበሩ ያ ውጊያ ለራሴ እስካሁን ይገርመኛል ያጠናቸውን ጓደኞቻችን አሉ ዛሬ ውጊያ ላይ ሆኖና ይሄ ምንድን ነው ለጋዜጠኛ ሁልጊዜ የሚያጋጥሙት ነገሮችን ከፊትን ለፊቱ የሚያጋጥሙት በርካታ ጉዳዮች ስለሆኑ እነኛን ጉዳዮች ለመወጣት ሁልጊዜ ጋዜጠኛው ራሱ ማዘጋጀት አለበት በተለይ በመረጃ መጠንከር አለበት እኔ ብዙዎቹ አሁን እዚህ ጋር የሚያስቀምኳቸው ነገሮች በሄድኩባቸው ቦታዎች ሁሉ የቦታውን አካባቢ ሁኔታ በመረጃ መያዝ ፈልጋለሁ አለዚያ አደጋ ውስጥ እንገባለን ከአደጋም የተረፍንባቸው ነገሮች አሉ ከዚህ እዚህ መጽሐፍ ላይ ያሉ ነገሮች እና መረጃ ያስፈልገዋል ጋዜጠኛ መረጃ ብቻ አይደለም ማስታወሻ በጣም ያስፈልገዋል ማስታወሻ መያዝ ለጋዜጠኛ በጣም ትልቅ ነው እያስባለሁ በጣም ነው ማመሰግነው እንግዲህ በሀገርና ጥበብ መሰናዷችን ላይ ተገኝተ ይህንን ያልደነዘ ስለት የተሰኘ መጽሐፍ ለአንባቢያን ካችሁ በማለት እንግዲህ ሀገርና ጥበብም እንድታነቡት በአክብሮት ይጋብዛል ከልብ ነው እናመሰግናለን እኔም በጣም አመሰግናለሁ እግዚአብሔር ይስጥልኝ